ፕሮግራማችን እንደቀጠለ ነው የሚገኘው የትናናችን እንደሆነ በመተማመን አሁን ደግሞ ወደ ልናመራ ነው ወደ አኩስቲክ ሙዚቃ ታዳጊ ሙዚቀኞች እኛ ጋር መጣዋል ኢየሩሳሌም ሳይፉና ያብቃል ተስፋይ እንኳን ደህና መጣችሁ እንኳን ደህና መጣችሁ ሰላም ዛሬ እንግዲህ በጣም የምንወዳቸውን የሶስቱን ሙዚቀኞች ዘማንም ይጫወቱልን የነጻነትን የሚካኤል ለማንና የጸዴ ዋው ተራሳቸው መንገድ ነው የሚያቀርቡልን እንኳን ደህና መጣችሁ ሰላም ነው አይደለ ታዳጊዎች ናችሁ እንዴት ነው አሁን አሁን አኩስቲክ ሙዚቃ ታዳጊዎች ናቸው የሚጫወቱት ደስ ይላል መጀመሪያ የምንጫወትላችሁ ሚካኤል ለማ ትዝባልሽን ቁጥር ሚሊዮን ይጫወቱን ቆንጆ ሙዚቃ የሚካኤል ለማ ሚካኤል ለማ ተጣዋሪ ፈረሱ ሚያ ሜዳም ይሄ ትዝባልሽን ቁጥር ለቤ ስራ ፈቶ ዳሚሊ ረጋናው መንቀሳቀስ ሻቶ ምንም ሆዲ ባውቀው ማንነት ግን አንተን za bike no ta ta ut mukhe ata ut mukhe ya mukhe mastaut ya za bai maya ya la mai watin ya mukhe malaya ya no ti manasi ma shakalate mengize marsa eskalachiwate tsebakin kote lepesera fatto dameli regano mengesaga shatto menem hodi baukom mannet kin anten yesa bai kin uvet atawut mukhe atawut mukhe ya mukhe mastaut yesa bai maya ya la mai wetin ya mukhe malaya chocolate mengize marsa escalate odia በጣም ቆንጆ ነበር አሪፍ በጣም አንደኛ ሰግነል ቀጥሎ ይማና አልቸኮላችሁ ማለት ነው የነጻነትን ወይ ጥርስ ሲያምር ደም እንደኔ ነው አሁን ላይ ነጻነት ስቲ የታልጁ የነጻነት ወይ የታልጁ ይሄው ይሄውና ይሄው አለው ወይ ማሽ ቻለ ለጆየታል ሰዎች
ጭንቀቴ የብሶቴ ልጆየታል መዳኒቴ ልጆየታል መዳኒቴ ልጆየታል መዳኒቴ። ከየትም ብለን ነው የምናመጣው። ከየትም ብለን ሶስተኛው አሁን የጸዲ ነው አይደል? አዎ የጸዲ ሰበበኛ የሚለው ሙዚቃ ነው ጥውትላችሁ። ጥሩ ነው ፈለግ ነው ከዛ ሲገኝ ደግሞ ሰበበኛ ሆነ። የታላል ነው ሲገኝ ሰበበኛ ሆነ። እሺ of no gize ma quara facce kazan fikrachin what a teen up and i can't call again anta kani ga alla barkum jamaro demo ufa la hulum de fatoch allo magnet sabavule ikasu no tatu ሰለቸኝ ሞፋ ይቅርታ ሲልኝ እንኳን ሳምነው ስላጠፋው መቼም አይገባው ሰበበኛ ሰው ቶንም ለኔ ካንተ በላይ ነው ለኔ የሚገባው በግቶኛል እኔ አቶንም ለኔ እንደወደድኩ ስቆር ደባንዲ don't yell at me so don't move to the hill like I'm the ticket to kuno leke honko unato mekabel kakate mengeru le yekelao aun toda jina ba nal katko genante kaniga ana bakam jamaro damo ufa ulum tefato allo magnata bavule because no tatu selachin demo ufa igata silingen kwan samno selatafa che my gaba sababenya so tonum lane canta belaino lane mi gaba tonalene atonum lane dawded ko sikort bandina wakdonyalene atonlane በጣም አሪፍ ነው። በጣም እንዴት ተገናኛችሁ? እሱን ያገኘኝ መጀመሪያ አረ በፊት ሶሻል ሚዲያ ላይ ቪዲዮዎችን ፖስት ማድረግ ነበርና ያን ያንዱ ቪዲዮ ይነይቶ አዋራኝ ከዛ ተገናኝተን አብረን መስራት ነው የምጀምር። አሃ የት የተሰርታችኋል? ለሰው ማሳየት ጀምራችኋል ወይስ ኢቨንቶች ላይ ምናምን ነው እንጂ ኦሪጅናልም እንዴ የሚታወቁ ቦታዎች ላይ ፐርፎርም አድርገን አናውቅም። ግን ኢቨንቶች ላይ ጊጎች ሲኖሩ የሄድን አብረን እንሰራለን። ወንድምናት ግን ይመስላል አይደል? በጣም ተመሳሰላላችሁ። ሌላም ሰው አይላችሁም እንዴ? ተብለን አናውቅም። አረ በጣም ነው የምትመሳሰሉ። አንተ የልጅነት መልክን አስተውስክ? አይ ጸጉሬ ምን አይት አሁን አንተ እንደዚህ አይነት ጸጉሬ በሸሻይ ሙጥክ እንደዚህ ነው ራስህ? አዎ ታይ ወክኒ ታይ ወጥንዴ እንደዚህ ጥቅጥቅ ያለ እንደዚህ የሚያምር ጣፋንቴ እንደንተ ነው ጣፋንቴ እንደንተ ነው። አዎ ወደ ቤት አትጠራጥ ወደ ቤት እንዲከሆነ ቢቀር ነው የሚሻለው። ባዳ ነው ጸጉሬ ወነት ነው ይከዳ ወነት ነው። እኔም ልክ እንዴት ነበር ሙዚቃ ላይ ጀመርኩ? አንተ የሙዚቃ መሳሪያ ነው የምትጫወትላት እሷ ደግሞ ትሰፍናለች እና እንዴት ነበር? ሃይ ስኩል ላይ ጀመርኩት የዛሬ 5 አመት 6 አመት አካባቢና እንደዚሁ የምትጫወት ጓደኛ ነበረችኝ ጊታርና ኪቦርድ ምናምን። እዛ ከሷ ጋር የተወሰኑ ነገሮች አሳየችኝ ምናምን። እዛ በራሴ ለመቀጠል ሞከርኩኝ ዩቲዩብ ላይ ቪዲዮዎች እያየሁ እና እንደዛ ለማጥናትና ሞከርኩኝ። እንደዛ ነው ከዛ በኋላ ነው ጄሪን የሚያገኙት። እሱ ኢንስታግራም እና ፌስቡክ ላይ እና ፖስት ታደርግ ነበር እንደዚሁ ካቨሮች እየሰራሽ ነው። ከዛ እኔም ኮንታክት አረኳትና
ለምን እንደዚህ አይነት ኢቨንቶች ላይ አብረን ጃማ እናረግም አይነት ነገር ዛው ከዛ በኋላ የተወሰኑ ስቴጆች ላይ እንትን ብለናል ኢቨንቶች ላይ ምናምን ፐርፎርም አድርገናል እንዴ ነበር ተቀባይነት አሪፍ ነው በተለይ እንደዚህ አኩስቲክ እንትኖች እየበዙ ስለሆነ ኢቨንት ኦርጋናይዘሮችም ይፈልጉት አይነት እንትን ነው ቴስት ነው አሁን አኩስቲክ ናይት ምናምን ሲባል እና በቃ እንደሱ እንደሱ አይነት ቦታዎች ላይ ለመጮት አሪፍ ነው ሰውም ደስ ይላል ለሱ ብሎ ነው የሚመጣው ለመስማት ነው የወደፊት ቀዳችሁ ምንድነው ሀሳባችን የቆንጆ ቆንጆ የራሳችን ስራዎችን ይዘን ያው ከቨሮች ነው አሁን እየሰራን ያለነው የራሳችን የሆነ ስራ የለንም ሶ እሱን ወደ ራሳችን ስራ መጥተን ቆንጆ ስራ ይዘን ደግሞ ህዝብ ጋር እንደርሳለን ነው አይ በርቱ በጣም መልካም እድል ኢየሩሳሌምና ያብቃል በርቱ በደም ያም እናመሰግናለን እናመሰግናለን ስለአብራችሁ ስለቆያችሁ ያም በጣም እናመሰግናለን ስለጋብዛችሁ